ኢትዮጵያውያን በወንድማማቾች መካከል የተፈጠረው ችግር ከተከሰተበት ጊዜ ጀምሮ ስለ ትግራይ ህዝብ ስለ አማራ ክልል ህዝብ ስለ አፋር ክልል ህዝብ ሰላም ደህንነት እና ልማት ከሚገመተው በላይ ሲያስቡና ሲጨነቁ ቆይቷል። መጨረሻ ላይ ችግሩ በሰላም ስምምነት እልባት በማግኘቱም እጅግ በጣም ደስ ብሏቸዋል። በጦርነቱ ምክንያት የደረሰው ጉዳት ከፍተኛ ቢሆንም እኛ ኢትዮጵያውያን ከተባበር በአጭር ጊዜ ውስጥ ከበፊቱ በተሻለ መልኩ መገንባት ይቻላል። መንግስትም የጀመረውን ጥረት ይበልጥ በማጠናከር በጦርነት የተጎዱ አካባቢዎችን በተሻለ መልኩ መልሶ ለመገንባት ሁሉንም የውጭና የሀገር ውስጥ አቅሞችን አስተባብሮ በቁርጠኝነት የሚሰራ ይሆናል። ሀገራችን ከግጭትና ጦርነት አዙሪት ወጥታ ዘላቂ ሰላምና መረጋጋት የተረጋገጠባት ሀገር እንድትሆን ሰፊ ስራ እየሰራ ይገኛል። ካለፈው ችግር ተምረን ወደፊት በጋራ በሰላም በውይይት ልዩነታችን መፍታት የምንችልበት መንገድ ማስቀመጥ አስፈላጊ ነው የሚለውን መልዕክት ነው ይዤ የመጣው። በመሆኑም በአማራ ክልል በኩል የትግራይ ወንድሞቻችን ወደ አማራ ክልል በቅርብ መጣችሁ እኛን እንድጠይቁን፣ በተመሳሳይም እኔ ከመንግስት ተወካዮች እና ከህዝብ ተወካዮች ጋር በቅርብ መጠን የእናንተን ችግር የምንጋራበት የአማራን የአፋርን ክልል የምንጋራበት በጋራ ከነበረው ቁስላችን ለመፈወስ እና ለማገገም የምንችልበትን እድል የምንፈጥርበት መድረክ ይኖራል ብዬ አስባለሁ። ስለሆነም ወንድሜን አቶ ጌታቸውን እና አመራሩን የህዝብ ተወካዮችን የሃይማኖት አባቶችን በቅርብ ወደ ባህር ዳር እንድትመጡ እና እንድንነጋገር ጥሬን ማቅረብ እፈልጋለሁ። ቁጭ ብለን ልንመካከር የተከበሩ ወንድማችን ግቾ ሰመራ ላይ ካውንስ ጀምሮ ገብዣዋል። በሚቀጥለው ደግሞ ማለት ነው መቀሌ ላይ እናረዋለን። ጥቁር ታሪክን ማለት ነው በአረንጓዴ ታሪክ ምን ማለት በሌማት መተካት። ከባለፈው ይልቅ ከፊታችን ያለው ጊዜ ይበልጣል። ከጦርነት ከግጭት የምናተርፈው ነገር ምንም ነገር እንደሌለ አይተናል። በእኛ ትውልድ ይብቃ ለትውልድ በምንም አይነት ኢትዮጵያ ውስጥ ወንድማማች ዳግም እንዲጋጩ እንዲጣሉ እንዲዋጉ የሚያደርግ ነገር መወገድ አለበት ብለን የምንሰራበት ምዕራፍ እንጂ ይሄኛው ምዕራፍ ብቻ የምንዘጋበት እንዳልሆነ ሁላችንም አምነን እየተንቀሳቀሰን ነው ብዬ አምናለሁ። አንድ ጤና ጣቢያና አንድ ትምህርት ቤት እንገንባ ብለን ዝግጅት እያደረግን ነው። በጥቅሉ ህዝቡንም የንግዱንም ማህበረሰብ የመንግስትንም ገቢ ማዕከል በማድረግ በመጀመሪያው ዙር እስከ 500 ሚሊዮን የሚደርስ ለመደገፍና አብረን ለመስራት ዝግጁ ነን። የኦሮሚያ ክልላዊ መንግስት እና የክልላችን ህዝብ ከጎናችሁ መሆኑን እና ይሄ ያለውን ህመምና ቁስል በደንብ የምንጋራ መሆኑን ስር ማስመር ፈልጋለሁ። 30 ትራክተሮችን ለአርሶ አደሮች እንዲቀርብ ለማድረግ ትምህርት ቤት ክልሉ በፈለገው ቦታ ከተጎዱት ትምህርት ቤቶች ውስጥ አንድ ትምህርት ቤት ዘመናዊ ትምህርት ቤት ደረጃውን የጠበቀ ትምህርት ቤት ለመስራት በአጠቃላይ እስከ በሚቀጥሉት ጊዜያቶች ውስጥ እስከ 1 ቢሊዮን ብር የሚሆን የትግራይ ክልል ልማት ውስጥ ኮንትሪቢዩት እያደረግን እንሄዳለን። በድሬዳዋ
አስተዳደርና በድሬዳዋ ህዝብ ስም እንዲሁም እዛ ያሉት በትግራይ ተወላጆች እዛው ነዋሪዎች ያሉት ያማራርም ጭምርም ስላሉ 10 ሚሊዮን ከቁሳቁስ ውጪ 10 ሚሊዮን ይዘመተናል። አባብረን ከሰራን የበለጠ መካስ እንችላለን። ለኛ ብቻ ሳይሆን ለሌሎች ህዝቦች ትላንትም ተስፋ ነበር ነገም ተስፋ መሆን እንችላለን። ዘው 30 ሚሊዮን ብር በካሽ ዘመተናል እና በድምሩ ወደ 50 ሚሊዮን የሚሆን ነው ዘርና የሻ መሳሪያ ጨምረን ግን በአይነት 20 ሚሊዮን አሰጋጅተናል በገንዘብ ደግሞ 30 ሚሊዮን አሰጋጅተናል። የሶማሌ ክልል ህዝብ ወንድሞቻችን እናግዝ የሚለው ሐሳብ ሲመጣ ተነጋግረን ነበር የመጣ ነው። ስለዚህ ያቅሙን ያሉን የሰጠን ንፉግ አይባልም የምን ነገር ስላለ 20 ሚሊዮን ብር በካሽ አሁን ምን አስረክበውና ያ 10 ሚሊዮን አካባቢ የሚሆን ደግሞ በኢንካይንድ በሚቀጥሉት ቀናት ውስጥ ሞባላይዝ የምናደርገው ይኖራል። የመጀመሪያ 10 ሚሊዮን ብር በጥሬ ይዘን መተናል። ወደ 2000 ኩንታል ምርት አዘጋጅተን በጥሬው እዚሁ በቅርቡ የምናደርስ ይሆናል። አሁን የመጣንበት ዓላማ በዋናነት ድጋፍ ከማድረግ ባሻገር የኢትዮጵያ ወንድማማችነት የኢትማማችነት አብሮነትም ለማጠናከርም ሂሳብ ያለው ስለሆነ ይሄን ትልቅ ተስፋ ይዘን ነው ወደ ያካባቢያችን እየተመለስን ያለ ነው። ያው ድጋፉ የሚጠናከር ሆኖ 15 ሚሊዮን ብር ይዘን መጥተናል። ስንመጣም አጋርነታችን ለማረጋጋት አንድነታችን ለማረጋጋት ስለሆነም በገምበል ህዝቦች ክልል ስም 10 ሚሊዮን ብር ለገሰናል። አመሰግናለሁ። ቢያንስ ሁለት ትምህርት ቤት የወደመውን ገንብተን ተማሪዎች የመማር እድል እንዲያገኙ ለማስቻል የበኩላችንን ስራ ብንሰራ ጥሩ ነው። ለዚህ እንዲሆን 120 ሚሊዮን ብር ድጋፍ ለማድረግ ወስኛለሁ። ከሐሳብ ጀምሮ እስከ ቁሳዊ ድጋፎችም ጭምር የምንጨምር ነው የሚሆነው ማለት ነው። ለዛሬ 10 ሚሊዮን ብር በጥሬ ይዘናል። ችግሮቹን በመተማመን መንፈስ መፍታት መቀጠል መቻል አለብን። ዋናው ነገር ከሌሎች አካባቢዎች የቀረቡን ንገናኝ የሚሉ ጥሪዎች መገናኘት ግዴታችን ነው። የትኛውን ቦታ መገናኘት ግዴታችን ነው። በዚህ አጋጣሚ ስለመጣችሁ ምስጋናችን ከፍ ያለ ነው። እንዳልኩት አሁንም ደግሜ የትግራይ ህዝብ ባየናቸው አካባቢዎች አባጥም እንዳሉት እስከ ኦሮን ይሄድ ነው። እዚህ ሳምንት ከርመንም ቢሆን የተባሉትን ችግሮች በሙሉ ኤግዞስት አናረጋቸውም ይገባናል። ግን ምልክቶች አይቶ የደረሰውን የጥፋት መጠን የተፈናቃይ ሁኔታ በተወሰነ መልኩ አይተን ግን ደግሞ የሰው ፈገግታ ከምንም ነገር በላይ ይሄ ነገር በዘላቂነት ለመፍታት የሚያስችልን እድል ተፈጥሯል የሚል ስሜት ስለሆነ ያን ስሜት አጠናክረን መንገፋበት ነው የሚሆነው። በመጣታችሁ ያው የተሰማንን ደስታ ደግሜ መግለጽ ፈልጋለሁ። የትግራይ ህዝብ ከሌሎች ኢትዮጵያ ሀገሮች ብሔረሰቦችና ህዝቦች ጋር ተዋዶ ተጋብቶ ተዋልዶ መቼም ላይ ተቀላቅሎና ተጋምዶ የኖረና ወደፊትም የሚኖር ህዝብ ነው። ስለሆነም እኛ ኢትዮጵያውያን መጻኢ ዕድላችን እጅግ ነው የተቆራኘ ነው። ስለሆነም በሁላችንም ተሳትፎና ጥረት ለሁላችንም የምትመች የበለጸገች ኢትዮጵያን በጋራ መገንባት ይኖርብናል።